ዛሬ በእነዚህ ሁለት ስኩተሮች መካከል ያለው ልዩነት ላሳያችሁ። የዚህኛው ስኩተር ጎማውና ከመሬት ያለው ርቀት ይታያቸዋል። የዚህኛው ደግሞ እንደምታዩት በጣም ከፍ ያለ ነው። እንደዚህ እጥፍ ሳረጋቸው ተበላሽተው ነው አይደለም የሚመስላችሁ? ነገር ግን እንደዚህ አጣጥፋችሁ ደስ ያላችሁ ቦታ መኪናችሁ እስከታችሁ ይዛችሁ መሄድ እንድትችሉ ነው የተሰሩት። እንደነዚህ የሚተጣጠፉ ስኩተሮችን ለማግኘት ከፈለጋችሁ ቦሌ ጃፓን ራማዳ ሆቴል ፊት ለፊት ያዲያ ብለው ብቅ ይበሉ። እንዲሁም በአጭር የመስመር ስልክ ቁጥራችን 6684 ደውለው የፈለጉትን መረጃ ማግኘት ይችላሉ። ድንገት ከያዲያ የገዛችሁት ሞተርም ሆነ ስኩተር ቢበላሽባችሁ ጥገና በነፃ ነው።